ጤና ይስጥልን፣ እንኳን ደህና መጣችሁ። ዛሬ የጥያቄ አመሰራረትን የሚያስረዳ ስላይድ ይዘን ቀርበናል። በዚህ ትምህርታችን የእንግሊዘኛው WH በአማርኛ ተመሳሳዩን ወይም ተመጣጣኙን እንዴት አድርገን ጥያቄ እንደምንመሰረት እናያለን። Amharic WH Questions የአማርኛ ጥያቄዎች። መጀመሪያ እስቲ ምን መሆኑ ከመናገራችን በፊት በምሳሌ እንጀምር ዛሬ። Example, who fixed it? ማን ጠገነው? Who fixed it? ማን ጠገነው? Who የምትለዋ ማን የምትለውን የአማርኛ ተመጣጣኝ መጠይቃለን ማለት ነው። What happened? What happened? ምን ተፈጠረ? ምን ተፈጠረ? When did you come? መቼ መጣ? መቼ መጣሽ? መቼ መጡ? መቼ መጣችሁ? የሚለውን ትርጓሜ ይዛል እዚህ ጋር። ዩ የሚለው አንተ፣ አንቺ፣ እናንተ ወይም እርስዎ የሚለውን ትርጓሜ ይዛል ማለት ነው። Where did she go? Where did she go? የት ሄደች? የት ሄደች? So where የት የሚለውን ጥያቄ መጠይቅ ይዛል ማለት ነው። How did you do it? How did you do it? እንዴት ፈጸምከው? እንዴት አከናወንከው? እንዴት ፈጸምሽው? እንዴት አከናወንሽው? እንዴት ፈጸማችሁት? እንዴት አከናወናችሁት? እንዴት መጡ? እንዴት አደረጉት? እንዴት አከናወኑት? የሚለውን ትርጓሜ ይዛል ማለት ነው። ይሄ how እንዴት የሚለውን መጠይቅ ይተካል ማለት ነው። Whom do you think did it? Whom do you think did it? ማን አደረገው ብለህ ታስባለህ? ማን አደረገው ብለህ ታስባለህ? ማን አደረገው ብለሽ ታስቢያለሽ? ማን አከናወነው ብለህ ታስባለህ? ማን አከናወነው ብለሽ ታስቢያለሽ? ማን አከናወነው ብለው ያስባሉ? ማን አከናወነው ብላችሁ ታስባላችሁ? የሚለውን ትርጓሜ ይዛ ማለት ነው። Why did they do it? ለምን አደረጉት? ለምን ፈጸሙት? Why? ለምን? Which? One is your car. Which one is your car? ያንተ መኪና የትኛው ነው? ያንተ መኪና የትኛው ነው? Which? የትኛው? የሚለውን ትርጓሜ ይዛል ማለት ነው። እስቲ ትርጓሜውን ለማየት So, in English sentence, we use WH, who, what, when, where, how, whom, why, which, to construct questions. በተመሳሳይም በአማርኛው ማን፣ ምን፣ መቼ፣ የት፣ እንዴት፣ በማን፣ ለምን፣ የትኛውን በመጠቀም ጥያቄዎችን እንመሰርታለን ማለት ነው። ለማስታወስ whom የሚለው ማን፣ what ምን፣ when መቼ፣ where የት፣ how እንዴት፣ whom ማን፣ why ለምን፣ which የትኛው በመጠቀም የአማርኛ ጥያቄዎችን መመስረት ይቻላል። Similar to the English WH questions. ስለተከታተላችሁ እናመሰግናለን። I hope you like it. አስተያየት ካላችሁ ስጡን። ለጓደኞቻችሁ ሼር አድርጉት። Thank you.